ከዛ እኔ ውስጥ ላይ ገብቼ በደም ቀባዋለሁኝ ቆዳ ቆዳ ላይ ማለት ነው በተለይ እዚህ ጋር ጾም ሰላም ሰላም ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ አዲስ ነኝ ለዚህ ቻናል አዲስ ከሆናችሁ ሁለቱም ስሜም ቻናሌም አንድ ስለሆነ አዲስ ከሆናችሁ ቤተሰብ ሁኑ ላይክ እና ሰብስክራይብ በማድረግ ማለት ነው ዛሬ እንግዲህ ጾግሬን የምታጠብበት ቀን ነው ጾግሬ ከመታጠብ በፊት ያ ሁሌም ምግብ እሰራለታለሁ እንታቃላችሁ ጾግራችን ሁሌም መንከባከብ ስላለብን የምታጠብቀን ዛሬ የምሰራው ሩዝ ነው ማለት ነው ሩዝ ተቃላችሁ ለጾግር በጣም አሪፍ እንደሆነ ብዙ ሐኪሞች ብዙ ዶክተሮች ሲናገሩ ሰምታችኋል እኔም ሰምቼ ነው በእውነት የዛሬ 3 አመት 4 አመት ጀምሬ የምጠቀመው ማለት ነው ይሄን ያክል ሩዝ ጨምራለሁኝ መጀመሪያ በደንብ አጥቤዋለሁኝ እንደምታዩት ያ ቪዲዮ ላለማስረዘም ሳጥብ ምናምን አጥቤ አዘጋጅቻለሁ እንደምታዩት ከነውሃው ማለት ነው እኔ አክል ነው ሩዝ መፈልገው ከዚህ በላይ አልፈልግም ከዛ ደግሞ በጣም የተወራለት በእውነት በጣም የተወራለት ሁሌም በቀንቀን የሚወራለት ደግሞ ሮዝመሪ ነው ማለት ነው ሮዝመሪ ለጾጉር በጣም አሪፍ ነው በእውነት ተጠቀሙት እስከዛሬ የማትጠቀሙት ልጆች ካላችሁ ሮዝመሪ ገዝታችሁ ተጠቀሙ ቤታችሁም ካለ ተጠቀሙ በጣም አሪፍ ነው ለጾጉር ማለት ነው ጾጉር ያሰድጋል ከፊት ለፊት ግንባራችሁ አካባቢ ለሸሸባችሁ ያለሰልሳል እኔ ምስክር ነኝ እኔ ደጋግሜ ሞክሬዋለሁኝ ሮዝመሪ ዩቲዩብ ሳልጀምር በፊት አንድ ሐኪም ሲናገር ሰምቼ ይሄው እስካሁን ድረስ እቀባዋለሁኝ ማለት ነው ጾጉሬ በጣም ለውጥ አለው እንዲህ ከሩዝ ጋር ብቻ ባይሆንም ብቻውንም ቀቀላችሁት ስፕሬይ እንደ ስፕሬይ ውሃውን መጠቀም ትችላላችሁ ማለት ነው አብዛኛውም ሰዎች የሚሉት ሮዝመሪ እኔ ጾግሬ የምታጠብበት ቀንና ቀን ብቻ ነው ቤት ውስጥ እኔ የማዘጋጃቸው ነገሮች የምቀባው በእውነት ነው ማለት ሮዝመሪ ለምሳሌ ተቀብታችሁት ወጡ ምንም አይልም 3 ቀን 4 ቀን ስራም ስትሄዱ ምንም የሚባለው ነገር አልቀበለውም ምክንያቱም ይሆነ ይሸታል ሮዝመሪ በተፈጥሮ በጣም ደስ የሚል ሽታ ነው ያለው ግን ደግሞ ስራ ካለን የምንወጣበት ቦታ ካለ በሽታችን ሰው እንዲያቀን ማድረግ የለብንም በተለይ ጾጉር ሲሸት በጣም ነው የሚያስጠላው በእውነት እኔ ጾጉር ሲሸት አልወድም ይሆነ ያልሆነ ቅባት ራሱ ተቀብታችሁት ጾጉር ሲሸት በእውነት በጣም ነው የምጠላው አልወድምና ስለዚህ ተቀብታችሁ ድደሩ ዋሉ አለልም እኔ ይሄን ያክል አዘጋጅቻለሁ እንደምታዩት ሁለቱንም አንድ ላይ ማለት ነው ሩዝና ሮዝመሪ ማለት ነው እዛ ውሃ ጨምራለሁ ይሄን ያክል ብዙ ውሃ አላደርግም ያው እንዲበስል ሩዝና ሮዝመሪው እንዲበስል ብቻ ትንሽ ነው ማደርገው ይሄንን እቃ የጾግሬ የምሰራበት ነው እንደ ፉል እቃ ነው ድስጥም አይደለም ምንም አይደለም እንደ ፉል እቃ ነው ማለት ነው በጣም ነው የምወደው አሁን ይሄንን ጋዝ ላይ እጥደዋለሁኝ አልከድ ነው ግዴታ አይደለም መክደን እኔ ሳልከድን እንደዚሁ ቀቅለዋለሁኝ ማለት ነው 15 ደቂቃ ነው የምቀቅለው ን 15 ደቂቃ ብቻ ታያል 15 ደቂቃ ብቻ ነው መብራት እኔ መብራት ሳበራና መብራት ሳላበላ እዩ ልዩነቱ ማለት ነውና መብራት ማጠፋው አውቄ ነው ካሜራው በጣም መብራቶቹ ብዙ ስለሆኑ የማርቤት መብራት እንትን ይልብኛልና አንዳንዴ ያበራልሁኝ አንዳንዴ ያጠፋልሁኝና ካሜራው ትንሽ ጥራት ከሌለው ይቅርታ ጠይቃለሁኝ እና ተቀብታችሁት ማሳደሩ ማዋሉ ጥቅም ሊኖረው ይችላል እኮ በጣም በርካታ ጥቅም አለው ሮዝመሪ በርካታ ሐኪሞች ከሀበሻ እስከ ነጭ ድረስ ይሰሩታል በጣም ጥቅም እንዳለው ማለት ነው ጎግል ብታደርጉ የሮዝመሪ ውሃ ራሱ ውድ ነው የሚሸጠው
የሩዝም ውሃ እንደዛው ማለት ነው። ለጸጉራችን በጣም አሪፍ ነው። ጸጉራችሁ ማሳደግ ለምትፈልጉ ግዴታ ርዝመት ብቻ አይደለም። እኔ በእውነት ነው የምላቸው፣ እኔ ረዥም ጸጉር ሆኖ ወዝ ከሌለው ያስጠላኛል። ረዥም ጸጉር ሆኖ የሆነ ሰው አይን ውስጥ የማይገባ ከሆነ ይደብራል። እና በዚህ መልኩ አዘጋጅታችሁ ጸጉራችሁን ተንከባከቡ። በእውነት ሴት ልጅ ጸጉሯ ስትንከባከበው ያድጋል። እና ለውጥ ለማምጣት ደግሞ አንዴ ብቻ እኮ አይደለም። አሁን አንዳንድ ሰው ምንድን ነው የሚለው፣ እረ እኔ ስንቴ ሞክሬዋለሁኝ ምንም ጥቅም የለውም ብለው ያቆማል። ኖ ያንን አይደለም። እኔ አሁን ለአንድ ነገር ቢያንስ 15 ቀን ሞክረዋለሁኝ። ከ15 ቀን በኋላ ምንም አይነት ለውጥ ከሌለው ያንን ነገር ደግሜ አልሞክረውም። 2 ቀን 3 ቀን ብቻ ሞክረነው ከሆነ ለውጡን አናየውም አናገኘውም። እና ደጋግማችሁ ሞክሩት። እንዲህ ከበሰልኩት ይህን ያክል ከበሰለ ይበቃዋል። አሁን ጋዜን አጥፈዋለሁኝ ማለት ነው። እንዲህ በስሎልኛል። አሁን ይህንን ምንድን ነው የማደርገው፣ ትንሽ ቀዝቀዝ እስኪለለኝ ድረስ ጠብቀውና አሁን ምንድን ነው የማደርገው፣ ይህንን እዚህ ውስጥ ገለብጠዋለሁኝ ማለት ነው። ይህንን እዚህ ውስጥ ነው የምጨምረው። እኔ በዚህ ስፕሬ ነው የምጨምረው። ይህን ተርፎኛል። ለእኔ ፀጉር ይሄ በቂ ነው። ከዚህ በላይ አያስፈልገውም። የኔ ይህን ያክል ብዛትም ስለሌለው ይህን ያክል ብዙም ስለማላበዛ ይህን ያክል ሰርቻለሁኝ ማለት ነው። አሁን ደግሞ ይሄንን እየተቀባሁኝ አሳያችኋለሁኝ። በእውነት በጣም አሪፍ ነው። ሞክሩት፣ ሰርታችሁ ተጠቀሙት። ይሄ ደግሞ የተረፈኝ ፍሪጅ ውስጥ ማስቀመጥ እችላለሁኝ፣ ወይም ደግሞ የሚፈልግ ሰው ካለ ቤት ውስጥ እንዲቀባ አደርጋለሁኝ ማለት ነው። የሰራሁት የሮዝመሪና ትኖ ይህንን ይመስላል። ይህንን እንዲህ ያደረግኩኝ ፀጉሬ እንደምታዩት ፍሪዝ ላይ ነበረ። አሁን ትንሽ በጠር በጠር ነው ያደረግኩት። ብዙም አይደለም፣ ለእናንተ ብቻ ለማሳየት። እዚህ ጋር መቀባት አይመችም፣ ከጀርባዬ እንደምታዩት ብዙም አይመችም። እና ለእናንተ ለማሳየት ብቻ እዛ እኔ ውስጥ ላይ ገብቼ በደንብ ቀባዋለሁኝ፣ ቆዳ ቆዳ ማለት ነው። በተለይ እዚህ ጋር ፀጉራችሁ እንደኔ ትንሽ ገባ ያለባችሁ ልጆች ካላችሁ በጣም አሪፍ ነው። እኔ ዊግ መጠቀም ካቆምኩኝ በጣም ረዥም ጊዜ ሆኖኛል። ያለኝን ባሳድግ ይሻለኛል ብዬ አሁን ያለኝን እየተንከባከብኩኝ ነው። እንደምታዩት መካከለኛ ፀጉር ነው ያለኝ። ለእኔ በቂ ነው፣ ይበቃኛል። በጣም የምወደው ፀጉር ነው ያለኝ። አብዛኛውም ጊዜ እቆርጠዋለሁኝ። እኔ ፀጉሬ ፍሪዝ ስለሆነ በብዛት የማደርገው እንትን ሲል ፍሪዝ ደግሞ አጭር ሲሆን ትንሽ ያምራልና ያንን ያልኩኝ እንትን እለዋለሁኝ፣ እቆርጠዋለሁኝ። በዚህ መልኩ እንዲህ እያደረግኩኝ እንዳለ እቀባዋለሁኝ ማለት ነው። ከተቀባሁት በኋላ እንዲህ መሳጅ አድርጌ በተለይ እዚህ ጋ ነው እኔ ትንሽ ፀጉሬ ገባ ያለው። ፊቴ እንዲነቀኝ አልፈልግም። ይህን ያክል ካሳየኋችሁ ይበቃኛል። እኔ ውስጥ ገብቼ የቀረውን ሞልቼ ጨምሬ በደንብ ቀባዋለሁኝ። ሞክሩት፣ ለፀጉራችሁ በጣም አሪፍ ነው። በእውነት ታመሰግኑኛላችሁ። ሮዝመሪ በርካታ ሐኪሞች ያወሩለት
ምርጥ ነገር ነውና ሞክሩት። እንዳለ እዚህ ጋር ያከፈልኩኝ ምን ያልኩኝ እንዳላሳያችሁ ከዚህ በላይ አይመችምና እዚህ ጋር ምግብ እዚህ ጋር ኳለ እንደምታዩት የምግብ ቴብል አለ። በሌላ ቪዲዮ እስከምንገናኝ በያላችሁበት